የአፍላ ፍቅር ድራማ ሄዋን የታገብኛለች ጥያቄ ቀረበላት በአፍላ ፍቅር ድራማ ተወዳጅነትን ያገኘችው ሄዋን ዛሬ የገናለት የታገብኛለች ጥያቄ እንደቀረበላት ተመልክተናል ለመሆኑ ሄዋን በፍቅር ያንበረከከችው ዩቱበር ማን ነው እውነት እንደተባለው ሄዋን ለእሱ ስትል ሃይማኖቷን ቀይራለች አብረን የምናየው ይሆናል ሰላም የተከበራችሁ የቻናል ቤተሰቦች እንደምን ከርማቸዋል? ይህ አፍላ ሚዲያ ነው ዛሬ ለአፍላ ፍቅድ ድራማ ተዋናይ ሄዋን የታገብኛለች ጥያቄ ያቀረበውን ዩቱበር ዝርዝር መረጃ ይዘንላችሁ ቀርበናል እስከ ቻችን ፍጻሜ አብራችን ቆዩ እያልን እንደ ሁለ ጊዜው ቪዲዮቻችን ከመጀመራችሁ በፊት ለቻናሉ አዲስ ከሆኑ ሰብስክራይብ እንዲሁም ይህ ቪዲዮ ለብዙ ሰው እንዲረስ ላይክ ማድረግ እንዳትረሱ በአፍላ ፍቅድ ድራማ የምናውቃት ሄዋን የታገብኛለች ጥያቄ ከዳሎር ኢንተርቴመንት ባለቤት ከሆነው ኑቲ ቀርቦላስ ሰርፕራይዝ ተደርጋለች ሄዋን የማርኬቲንግ ማናጅመንት የሶስተኛ ዓመት ተማሪ በቅርቡ የተጀመረው አፍላ ፍቅር ድራማ ተዋናይ ናት ብዙ ሰዎች ባሉበት ተንበርክኮ የጠየቀው እጮኛ ኑቲ ወይም ጢሞቴዎስ ዘካርያስ ይባላል ተወልዶ ያደገው ፖላይታ ሶዶ ሲሆን በሊቃ ትምህርት ቤት ተምሯል በአሁኑ ሰዓት አዲስ አበባ ነው የሚኖረው ኑቲ በቅዱስ ጳውሎስ ሆስፒታል በህክምና ተመርጓል ሄዋና ኑቲ የፍቅር ግንኙነት ከጀመሩ ሁለት ዓመታትን አስቆጥሯል በዛሬው በገና ዕለት የእሷ ጓደኞችና እነ አሴር ማንዳ ባሉበት ተንበርክኮ የታገብኛለሽ ወይ ጥያቄ አቅርቦላት እሷም በእሽታ ተቀብለው ቀለበቱን አጥልቆላታል በነገራችን ላይ ሄዋን የኦርቶዶክስ እምነት ተከታይ ነች ኑቲ ደግሞ የፕሮቴስታንት እምነት ተከታይ ነው ይሁን እንጂ አንቺን በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን ብሏት ነው ቀለበት ያደረገላት በወላይታ ሶዶ የተወለደው የዳሎል ኢንተርቴንመንት ባለቤት የሆነው ኑቲ ወይም ደግሞ በትክክለኛው ስሙ ጢሞቴዎስ ዘካርያስ ለትምህርት ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል የህክምና ትምህርት ለመማር በ2010 ዓ.ም ተፈትኖ አልፎ መማር ይጀምራል በብዙ ችግር መሃል ሆኖ ዩቲዩብ የጀመረው አሁን ያ ሁሉ ችግር አልፎ በዩቲዩብ ከ280000 በላይ ተከታይ አለው እና በአዲስ አበባ ክልል ከተሞች በርካታ ሱቆች የከፈተ ሲሆን አሁን ደግሞ ዶክተር ሆኖ ቅዱስ ጳውሎስ ሆስፒታል እየሰራ ይገኛል ከሄዋን ጋር የነበራቸው የፍቅር ግንኙነት የተጀመረው ሄዋን ፋዘር ቤት ስትመላለስ ነው እንግዲህ ከሁለት ዓመት በፊት የተዋወቁ ሲሆን በዚህም ፍቅራቸው እያደገ መጥቶ ግንኙነታቸው ሚስጥር ቢሆንም ከኑቲ ጋር በትዳር ለመጣመር ወስናለች ሄዋን የሰርጋቸው ቀን እንደተቆረጠ ገልጻ በቅርቡ ይፋ እንደሚያደርጉና ድል ያለ ሰርግ እንደሚደግሱ አሳውቃለች